አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላህ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ሁሉ ነገር ሰላም አላህ ሰላም ያድርጋችሁ በእያላችሁበት ሁላችሁንም አላህ ይጠብቃችሁ የዛሬ ቪዲዮችን የእርድና የዝንጅብል ሻይን አንድ ላይ በማፍላት ለረዥም ጊዜ የሚጠቀሙ ሰዎች የሚያገኟቸውን የጤና በረከቶች በጣም የሚገርም በጣም ደስ የሚል መድኃኒትነትን ይዞ ይገኛል ና እነዚህን ጥቅሞች ላካፍላችሁ አንኳር አንኳር ነጽቦችን ጽፌ መጥቻ መጥቻለው እርግጠኛ ነኝ ካአሁን በኋላ እናንተ ሞር ዲፕሊ አንብባችሁ ትኩረት ሰጥታችሁት ቢያንስ ቢያንስ በሳምንት አንድ ቀን ወይም ሁለት ቀን ለረዥም ጊዜ እንደምትጠቀሙት ባለሙሉ ተስፋ ነኝ እንሻ የጥቅሞቹ ተካፋይም እንድነሆን አላህ ይርዳን እያልኩኝ ስለ ጥቅሞቹ ስለ ምን ሰዓት ብንጠጣው ነው የተመከረ የሚሆነው ምን ሰዓት ነው ማቆም ያለብን እና አፍልተን ፍሪጅ ውስጥ ማስቀመጥ እንችላለን ወይ የሚለውን ላካፈልላችሁ ላካፍላችሁ የቻልኩትን ያህል ጽፌ የተረዳውትን ያህል አስረዳችሁ መጥቻለው ማለት ነው እናንተ ደግሞ ይህንን ያህል ሂንቱን ከሰጠዋችሁ እስቲ አንብቡት እውነት ነው ወይ የሚለውንም በደንብ ማስረጃ ፈልጉበት ከዛ በኋላ ደግሞ እንደ የፊት ክሬም የፀጉር ክሬም ወዲያው ያነጣናል ወይንም ደግሞ ወዲያው ለውጥ ያሳያል ማለት አይደለም ጽናት ይፈልጋል በጽናት የማይጠጡ ሰዎች ወይንም ደግሞ ሁሌ መጠጣት የማይፈቅድላቸው ሰዎች እነማን ናቸው ነብሰ ጡር ሴቶች ጨጓራ ያለበት ሰው ዝንጅብልን ብልን አይችልም ወይንም ደግሞ ጨጓራ ያለበት ሰው ራሱ በራሱ ሀኪም ነው ና ስንጠጣ የሚያቃጥለን ከሆነ ምንም የምንጠብቀው ነገር የለም አልተስማማንም ማለት ነው አይ ጥቅም አለው ብለን ራሳችንን ማቃጠል አይጠበቅብንም ወይንም ደግሞ እንደጀምር ነው አለርጂ ማሳከክ ሽፍታ ቀይ ነገር እንዲህ ሬድነስ ምናምን የሚያወጣ ከሆነ ና ያው አላህ በሌላ ነገር ይተካልን ማቆም ግዴታ ነው የሻዩን ይህንን ሻይ ብቻ ሳይሆን የተለያዩ ነገሮች የፊት ክሬም የጸጉር ሻምፖዎች የገላ ሳሙናዎች አንዳንዴ አይስማሙንም ያሳክከናል ሸፊ ልብናል እነዚህ ነገሮች ውስጡ ያለው ኢንግሪዲየንቶች ከብዙዎቹ አንዱ ነገር አልተስማማንም ማለት ነው እና ትግስት እዚጋ ጋር አይሰራም ማለት ነው ትግስት ጥሩ ሆኖ የማይስማማ ቦታ ላይ ግን ለታቆሙት ግድ ላችኋል ውድ እህቶቼ ምንም እንኳን በውድ የገዛችሁት ፕሮዳክት ቢሆንም ማለት ነው ዝንጅብልና እርድ እንግዲህ በየቦታው በቀላሉ የምናገኘው እነሱ ሀገር አለእኛ ሀገር ቢኖር ኖሮ ብለን የምንመኘው ነገር ስላልሆነ እስቲ በጽናት በሳምንት አንዴ ወይም ሁለቴ ማታ ላይ ወይንም ደግሞ ጠዋት በባዶ ሆዳችን ቢሆን ይመረጣል ወይም ደግሞ ከምሳ በኋላ ቢሆን ይመረጣል ማታ ላይም ደግሞ ልንተኛ ወዲያውኑኑ ሳይሆን እራት ከበላን ጋፕ ባለበት ሰዓት ወዲያው ጠጥቶ መተኛ ሳይሆን ማለት ነው አንዳንድ ሰዎች በባዶ ሆዳቸው የሚያቃጥላችሁ ከሆነ ከምሳ በኋላ ቢሆን ይቻላል ማለት ነው ስለዚህ እነዚህ ሰዓቶች ውስጥ በመጠጣት ምን ያህል ወይንም ደግሞ ምንድን ነው የጤና በረከቶቹ የሚለውን በጥናት የተረጋገጠ አንድ ስምንት ወይም ዘጠኝ የሚሆኑ አንኳሮቹን ይዤላችሁ መጥቻለሁ ማለት ነው በአጠቃላይ ምን ይሉታል የጤናና የውበት ምንጭ ይሉታል እንዲሁ በአጠቃላይ ሲጠሩት ማለት ነው የጤናና የውበት ማለት አይታችሁ እንደሆነ የዝንጅብልና የእርድ ኪኒን ብለው ቫይታሚንስ ብለው በሽሮፕ በዘይት በምናምን መልኩ ቀምመው ይሸጡታል ያው ሁሉ ነገር ንግድ ሆኖ የለ እኛ ግን ከነሱ ከመግዛት ይልቅ ብዙዎች እንደሚያመላክቱት ወይም ደግሞ ትምህርት እንደሚሰጡት ከሆነ እቤታችን ውስጥ ትንሽዬ አንድ የሻይ ትንሿ የሻይ ማንኪያ አንድ የሚሆን ሁለቱ ተቀላቅሎ ግማሽ እርድ ግማሽ ዝንጅብል የሚሆነውን አፍልተው የሚጠጡ ሰዎች ከውጪ ከሚገዛው ይልቅ እቤታቸው በእጃቸው የሰሩት ይበልጣል ይላሉና እርድም ከቤት አይጠፋም ዝንጅብሉንም ጨፍጨፍ አድርጎ ፓውደሩን ወይንም ደግሞ ኪኒኑን ከመግዛት ይልቅ እቤት ውስጥ በውሃ ብቻ አፍልተን ትንሽ ማር አድርገንበት ከፈለጋችሁ ሎሚ እነዚህ ማጣፈጫዎች የአልመንድ ወተት ወይንም ደግሞ እኚ የላም ወተት አድርገን መጠጣት እንችላለን ቦርጭን ለመከላከል የምትፈልጉ ከሆነ ግን ወተት ላይ በደንብ ልንሰራበት ይገባልና ወተት በደንብ ቦርጭ ከሚያወጡ ነገሮች አንዱ የተዘናጋ ነው ነገር ስለሆነ ጨጓራችሁን የማይነካችሁ ከሆነ ወተቱ ቢቀርና ከሻይ ጋ ብቻ ከውሃ ጋ ብቻ አፍልተን አንድ ብርጭቆ በየ ሳምንት ወይንም ደግሞ በሳምንት ሁለት ቀን ብቻ ሁሌ በተቻለን አቅም በጽናት አፍልተን ፍሪጅ ውስጥ ማስቀመጥ ይቻላል የጤና ጥቅሞቹ ምን መሰላችሁ በአንደኛ ደረጃ እነዚህ ክሮኒክ ኢልነስ የሚባሉት ወይንም ደግሞ በቀላሉ የማይድኑ ሎንግ ተርም ሰዎችን የሚያስቸግሩ የሳምባ በሽታዎችን በጣም ከባድ የሚባሉ የሳንባ በሽታን ለማዳን ወይም ደግሞ ለመከላከል የዝንጅብልና የእርድ መድሃኒት ትልቁን ሚና ይጫወታል ይላሉ ሌላኛው ደግሞ በተለይ ዝንጅብል ለኩላሊት ጤናችን ጤንነትና በኩላሊት ችግሮች ለሚሰቃዩ እህት ወንድሞች ወሳኝ የሚባሉ ከቤት ውስጥ የሚዘጋጁ ነገሮች አንዱ ዝንጅብል ነው ይባላል ሌላኛው ደግሞ ማኔጅስ ሊቨር ኮንዲሽን ይላሉ ና የሊቨር ጤንነትን ወይንም ደግሞ የጉበት ጤንነትን ይንከባከባል ጉበታችን በጭሩ ሁኔታ በተቀላጠፈ ሁኔታ ስራውን እንዲሰራ ትልቁን ሚና ይጫወታል ማለት ነው በሳምንት ወይንም ደግሞ በሶስት ቀን የምናየው ነገር አይደለም በረዥም ጊዜ ሁሌ የሚጠጡ ሰዎች የተለያዩ የካንሰር በሽታን ለመከላከል አሁንም ደግሞ የካንሰር በሽታ ያለባቸው ሰዎች እንደ ትሪትመንት ይወስዱታል ሌላኛው ደግሞ ለፊታችን ውበት ከላይ ከምንቀባው ይልቅ እርድ እና ዝንጅብሉም የፊታችን መወጠር ያለ መሸብሸብ የሚሉት ነገር ማለት ነው አንቲ ኤጅ ይሉታል ሌላኛው ደግሞ እነዚህ ዳርክ ስፓት ጥቋቁር ጣቦች ቡጉር እነዚህ አንቲ ኦክሲደንት ወይንም ደግሞ ከውስጣችን ውስጥ መርዛማ ና አላስፈላጊ ነገሮችን ስለሚያጸዳ በሂደት ፊታችን የተፈጥሮ የሆነ ውብ የሆነ ወይም አንጸባረቂ የሆነ ቆዳ እንዲኖረን በሂደት ፕሮሰስ አድርጎ የሚሰራ ነገር ስለሆነ ብንጠቀመው የሻይ እርድ እና ዝንጅብል ሻዩን ብንጠጣው እነዚህን ጥቅሞች የስኳር በሽታ ለመከላከል የመገጣጠሚያ ችግሮችን እንደዚህ ቁርጭምጭሚት ወይንም ደግሞ በጣም የሚያመን ነገር መገጣጠሚያችን ጆይንት ፔን የሚሉትን ለሆድ ችግር ወይንም የድርቀት ሊሆን ይችላል የማቃጠል ውስጣችንን ያሉ ችግሮችን በአጠቃላይ ግን የጤና ቁልፍ ይሉታል ያው ሲዘረዘር ወሳኝ የተባሉት እኔ ጻፍኩላችሁ ሌላኛው ደግሞ ሰርጀሪ የሆኑ ሰዎች ከዛ ምንድን ነው ቁስሉን ቶሎ እንዲድን ምናልባት ከወሊድ በኋላ የተከሰተ ሰርጀሪ የተለያዩ ሰርጀሪዎች አሉ ና ቁስልን ቶሎ ለማዳን ትልቁን ሚና ይጫወታል ለሱ ደግሞ እኔም ምስክር ነኝ ሶስት ሰርጀሪ ሆኛለው ያው ረድቶኛል ማለት ነው እሱ ይጠቅማል ሲባል ሰምቼ በተቻለኝ አቅም በምግብም በሻይም ስጠጣው ነበር ስቲል የተቻለኝን ያህል በሳምንት አንዴም ቢሆን እጠጣለው አፍልተን ፍሪጅ ውስጥ ማስቀመጥ እንችላለን ቀዝቃዛውን እንደ ጁስ መጠጣት እንችላለን በጣም ቀላል ነው ለአሰራርም የሚያሰለች ነገር አይደለም ሌላኛው ደግሞ ለተቀላጠፈ የደም ዝውር ይሄ የደም መርጋት እንዳይከሰት ወይንም ደግሞ ለጸጉራችን እድገት ይሄ የተቀላጠፈ ብለድ ሰርኩሌሽን የሚሉት እንዲከሰት ያደርጋል የተቀላጠፈ የደም ሲኖር ደግሞ የጸጉራችን እድገትም እንዲነሳሳ ወይም እንዲረዳው አርዝሞ ወዲያው ወገባችን ላይ ያስተኛል ሳይሆን ጤናማ የሆነ ጸጉር እንዲኖረን መሰባበር እንዳይከሰት ለማደግም ማነሳሳት ወይንም ከተለያዩ ነገሮች ጋር ሲገናኝ እርዳታ ይሆነዋል ማለት ነው አሁንም ትልቁንና ዋነኛውን የረሳውት ነገር ምንድን ነው በርካታ ሰዎች እና በርካታ ጥናቶች የሚደግፉት ኢሙን ሲስተማችንን ቡስት ለማድረግ ወይንም ደግሞ ዝም ብሎ በሽታ እንዳይጥለን አንዳንድ ሰዎች እንግዲህ ቶሎ በጉንፋን የተለያዩ በሽታዎች ከሰው ጋር ሲቀመጡም ቶሎ ከች ያደርጋሉ ቶሎ ይተላለፍባቸዋል መቋቋም አይችሉም ራስ ሆነ የተለያዩ ነገሮች ቶሎ ይጥለናል እና ጥሩ የሆኑ ቫይታሚንሶችና ኒውትሪንቶችን ይዞ ወይንም ደግሞ የበለጸገ ስለሆነ በተለይ በቫይታሚን ሲ ና ኢሙን ሲስተምን ቡስት ለማድረግ ወይንም በሽታ የመቋቋም እድላችንን በጣም ያሰፋልናል ማለት ነው እንግዲህ እነዚህ ወሳኝ የሚባሉ የሳምባ የልብ የኩላሊት በሽታዎችን ወይንም የአልዛይመር በሽታ የካንሰር በሽታ እነዚህን ነገሮች አላ ሰበብ አድርጎ ከተከላከለልን ሌላዎቹንም አላ ይከላከልናል እና ሰበቡን እናድርስ ለውበታችንም ቀዋሚ የሆነ ጥሩ ጥርት ያለ ውበት ይሰጠናል ከሰርጀሪ በኋላም ደግሞ ቶሎ ሪከቨሪ ለማድረግ ይረዳናል እነዚህን ሁላ ጥቅም ለማግኘት ደግሞ ትግስትና ጽናት ያስፈልጋል አላህ የጥቅሞቹ ተካፋይ የምንሆን አላህ ያድርገን እያልኩኝ ከክፉ ነገር ሁሉ አላህ ይጠብቃችሁ በሌላ ቪዲዮ ጠቃሚ ነው ብዬ ከማስበው ነገር ለእናንተ ለማቅረብ ዝግጁ ነኝ ና በእንደዛ አይነት ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን እናንተን ቤተሰቦቻችሁን የሰራችሁትን ነገር በረከት አድርጎ ሀገራችንን ሰላም አድርጎ በየሀገራችን መልሶ ይሰብስበንላችኋለው እስከዛው ድረስ ግን አሰላሙ አሌይኩም ወረህመቱላ ወበረካቱ መልካም ቀን ቀን ከሆነ እናንተ ጋ መልካም ምሽት ከመሸ እናንተ ጋ